መልካም እንግዲህ ዛሬ ስለ በባለፈው ክላሳችን ስለ ዶት ፕሮዳክት ምን እንደሚመስል ለማየት ሞክረን ነበር እና ጥያቄዎችንም ሰርተናል። ዛሬ ደግሞ ስለ ክሮስ ፕሮዳክት ለማየት እንሞክራለን ወይም ደግሞ ጀስት ቬክተርን ከቬክተር ጋር ልክ እንደባለፈው ነው ግን ይሄኛው ቬክተር ፕሮዳክት ይባላል ማለት ነው። ያ ማለት ጀስት የምናመጣው ቫልዩ ራሱ ቬክተር ነው ማለት ነው። ተርምስ ኦፍ አይ ጄ ኬ የሚቀመጥ ነው መልሱ ራሱ ቫልዩ አይ ጄ ኬ ፎርም የሚቀመጥ ነው ማለት ነው። ስለዚህ የምናመጣው መልስ ጀስት ቬክተር ነው ማለት ነው። ሶ ባለፈ ላይ ስለ ዶት ፕሮዳክት ስናወራ መልሱ ራሱ የሚቀመጠው ማን ላይ ነው ማለት ነው። ስለ ስካላር ነው ወይም ደግሞ አንድ ቁጥር ነው የምናመጣው ማለት ነው። ሶ በዛሬ 3 ወይም ደግሞ ኢን ተርምስ ኦፍ አይ ጄ ኬ ፎርሙላ የሚቀመጥ ቬክተር ነው። ስለዚህ ቻናሉን ሰብስክራይብ ላይክ ሼር ማድረጋችሁን እንዳትረሱ። ለጓደኞቻችሁ ይጠቅማል ካላችሁ ሼር ማድረጋችሁን እንዳይረሳ ለማለት እወዳለሁ። ስለዚህ ስለ ክሮስ ፕሮዳክት ለማየት አክቲቪቲ 5.10ን ማየት ተገቢ ነው ማለት ነው። ስለ ዲተርሚናንት እንዴት እንደሚፈልግ ማወቅ በጣም አስፈላጊ ነገር ነው። ይሄኛው በማትሪክስ ላይ ተምራችሁት ይሆናል ግን ለዚህኛው ቻፕተር ወይም ደግሞ ለዚህኛው ሌሰን በጣም ቤዚክ የሆነ how to find determinant። ስለዚህ ለምሳሌ find determinant of a አለኝ a ደግሞ 4 -4 -5 እና 2 ሰጠኝ ማለት ነው። ሶ እንዴት ነው ማገኘው? ይሄኛው የመጀመሪያው ተርም ከዚህ ጋር ማባዛት ሲቀነስ ይሄኛው ከዚህ ጋር ማባዛት ማለት ነው። ያ ማለት determinant of a is equal to 4 times 2 8 minus አረግና -5 times -4 20 ስለዚህ 8 ሲቀነስ 20 -12 ነው ማለት ነው። ሌላ ይሄኛው 2 by 2 ማትሪክስ ነው ማለት ነው። ሌላ 3 by 3 ማትሪክስ ሲሆን something የትንሽ ስቴፖች አሉት። አሰራሩ በጣም ስቴፕ ወይም ደግሞ አሰራሩ ከመጀመሪያው ከዚህኛው ጋር ተመሳሳይ ነው ግን ወደ 2 by 2 ማትሪክስ እየቀየር ነው የምንሰራው ማለት ነው። ማነው 3 by 3 ማትሪክስን ዲድ ስናደርግ ወደ 2 by 2 ማትሪክስ እየቀየር ነው የምንሰራው ማለት ነው። ስለዚህ እንዴት ነው የምንሰራው የሚለውን ነገር እዚህ እናያለን። ለምሳሌ ይሄ 3 by 3 ማትሪክስ ነው። ስለዚህ ዲተርሚናንትን ሲምቦላይዝ የምናደርገው በእነዚህ በማግኒቲዩድ ፎርሙላዎች ስለዚህ ይሄኛው እንዲያርገው ከሰጠን ዲተርሚናንት ፈልግ ነው ማለት ነው። ስለዚህ 3 by 3 ማትሪክስ ነው። ስለዚህ ይሄኛው ኢን ተርምስ ኦፍ 2 by 2 ማትሪክስ በዚህ መንገድ አድርገን እንፈልጋለን። ከዛ በፊት ግን ከላይ ሁሌም ስንነሳ ፕላስ ማይነስ ፕላስ አድርገን ሲምቦል ሁሌም መጀመሪያ ማስቀመጥ አለብን። ዲተርሚናንት ስንፈልግ ፕላስ ማይነስ ፕላስ አደርጋለሁ። ስለዚህ አሁን የመጀመሪያው ዩ1 የመጀመሪያው ስፈልግ ዩ1 አደርጋለሁ። ዩ1ን ሚይዝልኝ ሮውንም ኮሎምንም አጠፋለሁ። ዩ1 ብቻ ተውና ማለት ስለዚህ ዩ1 ተውኩኝ። ከዛ ይሄም ጠፍቷል ማንቀረኝ እነዚህ አራት ይቀረኛል ማለት ነው። ስለዚህ ማን ነው እዚህ ጋር ጀስት ይሄኛው ነው የሚቀረኝ ማለት ነው። ዩ1 ስፈልግ ዩ1 ሚይዘው ኮሎምኑን ሮው ማጠፋለሁ። ከዛ ዩ1 አረግና v2 v3 ያው v2 v3 w2 w3 አረጋለሁ። ከዛ እዚህ ጋር ማይነስ አድርጌ ነበር ስነሳ ማይነስ አለው። ከዛ ማይነስ ዩ2 ደግሞ ስፈልግ ምን አደርጋለሁ? ዩ2 ስፈልግ ዩ2 የያዘው ይሄኛውን ማጠፋለሁ። ከዛ ሮ ማጠፋለሁ። ማንቀረኝ v1 w1 v3 w3 ጀስት ይው ማይነስ ዩ2 ከዛ v1 w1 v3 w3 ቀረ ማለት ነው። ኔክስት ደግሞ ፕላስ አረግና ሶስተኛውን ተርም ስፈልግ ይሄኛውን ያለበት ሮ ማን ነው? ይሄኛው አጠፋሁት። ከዛ ይሄኛውንም ኮሎምን አጠፋሁት። ማንቀረኝ w3 ጽፍና v1 v2 w1 w2 ከዛ በተመሳሳይ ስቴፕ ይሄኛው ከዚህ ጋር ሲባዛ ሲቀነስ ይሄኛው ከዚህ ጋር ይሄም እንደዚህ ይሄኛው ከዚህ ሲባዛ ሲቀነስ ይሄ ከዚህ ጋር ስለዚህ ዲተርሚናንት እንዳየነው ስለዚህ v1 w2 ሲቀነስ w1 v2 አድርጌ
መፈለግ ሲባዛ በዚህኛው ተርም ሲኛው ሲባዛ በዚህኛው ይባዛል ሲባዛ በዚህ ይባዛል ማለት ነው። ኤግዛምፕል ስናይ ሞር ሲምፕል ይሆናል ማለት ነው። ስለዚህ ወደ ቬክተር እንዴት እንደምንፈልግ እናያለን ማለት ነው። ሌላ ኢን ተርምስ ኦፍ አይ ኮማ ጄ ለምሳሌ ደብሊው የሚባል ቬክተር አለኝ ቪ የሚባል ቬክተር ደግሞ አለኝ። ደብሊዋችን ማን ነው ዩ1አችን ዩ1 አይ ፕላስ ዩ2 ጄ ፕላስ ዩ3 ኬ አለኝ። ያ ማለት ኢን ስፔስ ነው ማለት ነው። ኢን 3 ዳይሜንሽን የኛው 3 ዳይሜንሽን አይ ጄ ኬ ከሆነ 3 ዳይሜንሽን ነው። ኢን ተርምስ ኦፍ አይ እና ጄ ከሆነ 2 ዳይሜንሽን ነው ማለት ነው። ሶ ዩ ክሮስ ቪ ወይም ደግሞ ክሮስ ፕሮዳክት ኦፍ ዩ ኤንድ ቪ ፈልግ ሲባል አይ ጄ ኬ ጽፋለሁ ከላይ ሶስት ቬክተሮች ስላሉ ከዛ ዩ1 ዩ2 ዩ3 ጽፋለሁኝ ከዛ ቪ1 ቪ2 ቪ3 3 ባይ 3 ቬክተር ሆነ ማለት ነው። 3 ባይ 3 ቬክተር ሆነ። ይሄው 1 2 3 ወደዚህም 1 2 3 ሶ 3 ባይ 3 ሆነ ማለት ነው። ስለዚህ ልክ ቅድም እንዳልነው ከላይ ፕላስ ማይነስ ፕላስ አደርጋለሁ ሶስቱም ጋር ፕላስ ማይነስ ፕላስ ስነሳ ኢኒሻሊ ማለት ነው። ከዛ ስፈልግ ከላይ አይ ጽፍና አጠፋለሁኝ ማለት ነው። ልክ ቅድም እንዳየነው አጠፋለሁኝ አይ ከጻፍኩኝ በኋላ አይ ያለበት ኮለምን አጠፋሁት አይን ጽፈውና ማለት ነው። ከዛ ሮው አጠፋሁት ከዛ ማንቀረኝ ዩ2 ዩ3 ቪ2 ቪ3 ይሄው ዩ2 ዩ3 ቪ2 ቪ3 ቀረኝ አይ ከዛ ምንድነው ማድረገው ለዚህ ደግሞ ስጽፍ እዚህ ጋር ማይነስ አድርጌ ነበር ማይነስ ጂ ብዬ እነሳና ይሄን አጠፋዋለሁ ሮውም ኮለምንም አጠፋለሁ ከዛ ማንቀረኝ ዩ1 ቪ1 ዩ3 ቪ3 ይሄው በዚህ መንገድ ማይነስ አለኝ ጂ ከኋላም ሆነ ከፊት ችግር የለውም የቦታ መቀየር ችግር የለም። ስለዚህ ካስቀመጥኩ በኋላ ምን አደርጋለሁኝ ለኬ ደግሞ ኬ ጽፍና ፕላስ ስለሆነ እዚህ ጋር ኬ ብቻ ከወሰድኩ በኋላ አጠፋለሁ ማለት ነው። ከዛ ዩ1 ቪ1 ዩ2 ቪ2 ወሰድኩ ማለት ነው። ከዛ ምን ለማድረገው ዲተርሚናንት ፈልጋለሁ ዩ2 ታይም ቪ3 ማይነስ ቪ2 ታይም ቪ3 ቁጥር ስለሚሆን የሚሰጠን ማባዛት ነው ማለት ነው ሲምፕሊ። ከዛ አይ ያደርጋለሁ አይ ከዚህ ይሄና ይሄ መቀነስ አይቻልም ቢኮዝ ይሄ አይ ነው ይሄኛው ጂ ነው ይሄኛው ኬ ነው የተለያዩ ናቸው ማለት ነው። ኢን ተርምስ ኦፍ አይ ጂ ኬ ነው የምናስቀምጠው በዚህኛው ጊዜ ሶ በዛ መንገድ እንረዳለን ማለት ነው። and then there is a definition given to non-zero vector non-zero ነው non-zero u አለኝ v አለኝ then the cross product of u and v is a vector just በዚህ መንገድ ይሰጣል ልክ እንደቀደመው ማለት ነው። ምንም አዲስ ነገር የለም okay okay there is an example based that's focused on in cross product of vectors. So we have given u I plus 3j plus 4k and v equal to 2i plus 7j minus 5k. So find the cross product of u cross v or u v. So u cross v equal to determinant of እናደርጋለን መጀመሪያ i j k i j k አለ ከላይ እንጽፋለን ሁሌም i j k ከላይ ቀድመን ነው የምንጽፈው ማለት ነው። ከዛ just ግን ሁሌም ቢ ሪማይንድ ማሰብ ያለባችሁ ነገር ምንድነው ፕላስ ማይነስ ፕላስ ስትነሱ ሁሌም ፕላስ ማይነስ ፕላስ እናደርጋለን ማለት ነው። then after የመጀመሪያው ተርም ስንሰራ አይ እንወስዳለን አይ እዚህ ጋር ያለው ፕላስ ስለሆነ አይ ከወሰድን በኋላ አይ ያለበት ሮ እና ኮለመን እናጠፋለን ማለት ነው። ከዛ የሚቀሩትን ማን ነው የሚቀረው 3 4 7 እና -5 ይቀራል። ያው 3 4 7 -5 የዚህኛው ዲተርሚናንት ደግሞ 3 ሲባዛ -5 -15 ሲቀነስ 4 ሲቀነስ 7 ኖ 4 ሲባዛ 7 28 አይ እዚህ ጋር አለች አይ እንጽፋታለን ማለት ነው።
ኔክስት ደግሞ ምንድነው የምናደርገው ፎር ጄ እንሰራለን ማለት ነው። ስለዚህ ጄ ስንሰራ እዚህ ጋር ያለው ሳይን ምንድነች ማይነስ ነች። ማይነስ ጄ ቀድሜ ጽፍና ማይነስ ጄ ከወሰድኩ በኋላ ይሄኛው ያለበት ተርም ይሄ ማለት ጄ ያለበት ሮ ማነች እቺ ሮ ነች። ኮለመኑ ደግሞ እቺ ነች። ሁለቱም አጠፋቸዋለሁ ማለት ነው። አጠፋን በኋላ ማይነስ ጄ ይሄው ማይነስ እዚህ ጋር አለች ጄ ደግሞ እዚህ አለች። ማን ቀረኝ 1 2 4 እና -5 1 2 4 -5 ወሰድኩኝ። ከዛ እናደርጋለሁ ማይነስ እቺን እዚህ ያመጣሁት ከዛ 1 ታይም -5 -5 2 ታይምስ 4 8 ከዛ ያው በዚህ መንገድ -5 -8 -13 ጄ ማለት ነው። ከዚህ ጋር ሲባዛ ፕላስ ይሆናል ማለት ነው። ፕላስ ጄ 13 ጄ ሆነ። ሶስተኛው ተርማችን ደግሞ ማነው ፎር ኬ ነው ማለት ኬ ደግሞ ስንሰራ እዚህ ጋር ያለኝ ሳይን ፕላስ ነው። ስለዚህ ኬ ብቻ ነው የምወስደው። ከዛ ኬ ከወሰድኩ በኋላ ኬ ያለበት ኮለመን አጠፋለሁ። ኬ ያለበት ሮም ተመሳሳይ ካጠፋው በኋላ ማን ቀረኝ 1327 ኬ ከዛ 1 ታይምስ 7 7 ማይነስ 2 ታይምስ 3 6 1 ኬ ያ ማለት ኬ ብቻ ቀረ ማለት ነው። መልሳችን በዚህ መንገድ እናመጣለን። ቁጥሩ ቢቀያየር ምንም ቢሆን አሰራሩ ተመሳሳይ ነው ማለት ነው። ስለዚህ በዚህ መንገድ ማኒፑሌት ማድረግ እንችላለን። በዚህ መንገድ ጥያቄ ቢሰጥንስ የቅድሙ ጥያቄ ካካየነው አሁን ዩ ክሮስ ቪ ነው የሚለን። አሁን ግን ማግኒቲዩድ ኦፍ ይሄኛው ማግኒቲዩድ ኦፍ ዩ ክሮስ ቪ ያ ማለት ዩ እና ቪ ክሮስ ፕሮዳክት ካመጣን በኋላ በቬክተር ፎርም መጣ። ከዛ ያንን ማግኒቲዩድ መፈለግ -4 ስኩዌር + 8 ስኩዌር + -4 ስኩዌር አንድ ራዲካል ነው የምናደርገው ማለት ነው። የቅድሙና ይሄኛው ይለያያል ማለት ይሄኛው ማግኒቲዩድ ኦፍ ዩ ክሮስ ቪ ቀድመን ክሮስ ካደረግን በኋላ በቅድሙ ስቴፕ ነው የምንሄደው። በዚህ መንገድ አድርገን ከዛ ማግኒቲዩዱን እንፈልጋለን ማለት ነው።